بسم الله وولد ومنفس قدوس أهدو أملاك آمين يسولي راتشو بيسو كريستوس سماياوي بهونا سفران انفساوي بهونا بركتي تباركاتشو قدوس بهونو بجيتاتشن بيسو كريستوس موت تكفلو لاتشو دا بمسك اللاي بكفلو واقا دا يتكفل اللت هزب حاب تول سمك كستنان يتكبل هزب يدان هزب يهوناتشو ينس أن تيار نثل جوتش سلام لجوتش مرات لجوتش يقدسان بيت سبوتش إن تاتشن مي تاتشن لجوتش بروكان إخزابير لجوتش دم نقول يا شو لوني ميتشيل أملاك الناب بات إخزابير عبا جي تاتشن بيت كرسوسن كمان بس كدوس كايت مسجنة يهون إخزابير لجوتش إن جدي هنن يتمرت شانل ست تدم متو كل جزيم بيهون تنين نشنا كروتشن بمدرج مع قلقل مع قستشن الله شو لما سالي تمرتون قسم ما شو على لايك ويم كما سمعت شو في تندات رسول لايك مدرج دموم بيت سبع دونات شو بيت سبع دونات شو مقال عقل لايك ستارو قونا كومنت تصفو تمرتون سوى شو الدو تال بلو ميقا مقمو بزيانو سلا سمع شو في تشام ما يدل منا من تارق الله شو علي ستارو قوتين اللي يلاو سوى اللي سمع ودل ست الله شو كفيت لفيت يقمت أهلا مالت منا هين نادرقوك زي ቤታችሁን ዛራችሁን ይባርክ የነገን ሰላማሰብ ነው እግዚአብሔር ዛሬ ሊናገረን ይወደደው በዘፍጥረት መጽሐፍ ምዕራፍ 29 ላይ ቁጥር 33 ላይ ሊያ ዘሊያ የተጻፈ ታሪክ አለ እዚህ ላይ ሊያ ወንድ ልጅም ወለደች እኔ እንደተጣላው እግዚአብሔር ስለሰማ ይሄን ደገመኝ አለ ስሙንም ስሙን ብላ ጠራችው የተጣላው ሁኔ ተደግሞ በረከት ሰጠኝ ማለት ነው ትርጉሙ ይስሙን እንግዲህ ስለሊያ ሁላችሁም ታውቃላችሁ በየገምታለው ይሄን የምትሰሙ ሰዎች ሊያ ላባ የርብቃ ወንድም ላባ ከወለዳቸው ሁለት ልጆች ታላቂቷ ናት መልኳ ብዙም ማያምር መጻፉ እንደም አይነልም ነበረች ይላልና ምናልባት አይኗ እንደ ጃፓኖች እንደ ቻይኖች አይነት ሳይሆን አይቀርምና ብዙ ተወዳጅ አልነበረችም አሁን በተሰጠችበት ዳር ውስጥ ያቆብን እንድታገባ ያክስቷል ልጅ በዛ ዘመን ያው ዝምድናም ቢኖር ሰው ስለሌለ ቀብ ዝምድና ይጋባ ነበር አሁን ይሄ ነገር አይፈቀድምና ያክስቷል ልጅ እንድታገባ ተተሰጣ ነበርና ያዕቆብ ወይ እስራኤል ይወድ የነበረው ታናሽቷን ይሷን እህት ራሄልን ነበር ከራሄል ከፍተኛ ፍቅር ይዞት ነበር አጋጣሚ ግን በሀገሩ ወግና ልማድ ታላቅ ያለች ታናሽ ስለማታገባ አባታቸው ያዕቆብን አታሎ ሚስታርጎ መለሊት ሊያን ወይም ታላቂቷን ብዙም አታምራዋን ልጅ ወስዶ ሰጠው እና ጠዋት ሲነሳ የተመለከተው አላመነም በጣም ተበሳጨ ፍጽሜቱ መደበቅ አልቻለም እና አብሯት ካደራት ያደራት ሚስት ሆነ የተሰጠችው ሴት እንደማይወዳት በሚያሳይ ሁኔታ ተበሳጨ እንግዲህ ይሄ በጣም ከባድ ስሜት ነው ያለ መፈለግ ስሜት የመጣላት ስሜት በተለይ በትዳር አጋር በትዳር ቤተሰብ በልጆች በፍቅረኛ አልወደድም ማለት በወንዶች ወይም በሴቶች ያለ መወደድ ስሜት የሚያጠቃቸው በጣም ብዙ ሰዎች አሉ። ይሄ ስሜት ካጠቃቸው ሰዎች መካከል አንዷ አሁን ይሰማቻት ሊያ ነበረች። እንግዲህ ስሜቷ እንደማትወደድ ነው የሚነግራት አምላኳ ግን ይወዳት ነበር። ስሜቷ የተጣላች መሆኗን ይነግራታል አምላኳ ግን ይባረካት ነበር። በሳምንቱ እሷን ካገባ በኋላ በሳምንቱ ተቆጣ እንዴት ታታለኛለህ አለው በኋላ ሰባት አመት ትገዛልኛል ብሎ የባርነት ውል ካስፈረመው በኋላ ትንሽዋን የሚያፈቅራትን ራሄልን ደግሞ አገባ ያዕቆብ ሁለቱም ሴቶች ጋር ገብቶ ማደር ቻለ ማለት ነው በዛ ዘመን ዲያ ነገር ስለሚቻል ግን ተወልደ የነበረችው ይሄ ጠላቂቱ ሊያ ነበረች ራሄል እስክትቀማባት ድረስ ወንድ ተወልደ ጀመር የመጀመሪያው ልጅ ታውቃላችሁ ሮቤል ነው
ከዛ ተጠልቼ ተገፍቼ እግዚአብሔር በረከት ተገመኝ ስትል ደግሞ አሁን ተሰማችሁት ስምዖንን ወለደች። በእስራኤል ቤተሰብ ውስጥ በጣም ትልልቅ ተጽዕኖ ካላቸው ልጆች ውስጥ ዋና ዋናዎቹን የወለደችው ሊያ ነች። ለምሳሌ ሌዊ የሊያ ልጅ ነው። ሌዊ የሚቀጥሉ ዘመናት የካህናት ልጅ ነው። ካህናት ማለት አሮንን የወለደ፣ ሙሴን የወለደ፣ ዘካርያስ ኤልሳቤጥን የወለደ፣ ኢያሱን የወለደ የተባረኩ ካህናትን ከጥንት ዘመን ጀምሮ የነበሩ ብሩካን ካህናትን የወለደ ነው ሌዊ። ልጆቹ ሌዋውያን ይባላሉ። የቤተ መቅደስ አገልጋዮች ናቸው። እነዚህን እንደ ከዋክብት የደመቁ ካህናት በእስራኤል አምላክ ፊት ህዝቡን ወክሎ የሚቆሙ ካህናት የተወለዱት ተጠላው ካለችው ከሊያ ነበር። ሌላው ይሁዳ የሚባል ደግሞ ተጽዕኖ ፈጣሪ አለ። በያዕቆብ ቤት ወይም በእስራኤል ቤተሰብ ልጆች ውስጥ ከ12ቱ ነገዶች አንዱ ይሁዳ ነው። ይሁዳ በትር የሚጨብጥ ንጉሥ፣ ገዢው ኢየሱስ ክርስቶስ እስኪመጣ ድረስ እስራኤልን ይገዛል የተባለለት የነገስታት አባት ነው። በዋናነት ዳዊትን የወለደ፣ ሶሎሞንን የወለደ፣ እነ ሕዝቅያስን የወለደ አባት ነው። የነገስታት አባት ነው። በስጋም ክርስቶስን የወለደ ነው። ሌዊና ይሁዳ፣ ሌዊ በእመቤታችን በኩል፣ ይሁዳ ደግሞ በእመቤታችን አባት በዳዊት በኩል ንግስናም ክህነትም ያለው ነው። ጌታችን የወለደ እመቤታችን እናቷ ዘመዶች ካህናት፣ አባቷ ደግሞ ዘመዶች ነገስታት፣ የይሁዳ ዘሮች ናቸው። ንግስናንም ክህነትንም በመወከል ክርስቶስ ከዛ ቤት ሲወለድ የተወለደው ከሊያ ቤት ነበር። ነገር ግን ሊያ የተጠላች መሆኗን ነበር የምታስበው። የትምህርቱም ርዕስ እንዳያችሁት ዛሬን ብቻ አታስቡ ነው። እርግጥ ነው ስሜት የሚጎዳ በጣም ብዙ ነገር ሊገጥማችሁ ይችላል። ለምሳሌ የትዳር አጋራችሁ እናንተን የሚያስከፋ ነገር እያደረገ በድብቅ ታለቅሱ ይሆናል። እንደማይወዳችሁ እየተሰማችሁ ትኖሩ ይሆናል። እንደማትፈለጉ እየተሰማችሁ ወይም እንደማትወድ እየተሰማ ትኖሩ ይሆናል። የተሰለቸ ባል፣ የተሰለቸች ሚስት፣ መቼ በተገላገልኳት የሚያሰኝ አይነት ስሜት እያሳያችሁ ትኖሩ ትኖራላችሁ። ከዛም ውጭ ደግሞ ቤተሰብ፣ ዘመድ ባገባችሁ በማግባታችሁ ምክንያት የቁም ስቅል የሚያሳይ ቤተሰብ ያለባችሁም ሰዎች አላችሁ። ልጃችንን አገባች ብለው እንቅልፍ የሚነሷት ብዙ ሴት አለች በየቤቱ። የባል ዘመዶች አገሩ የነሱ ይሆናል፣ ዘመድ የነሱ ይሆናል፣ ወገን ገንዘብ የነሱ ይሆናል። ማንም ተው የሚላቸው የለም። በዚያ እያዘነች የምትኖር ጸሎቷ ሀዘን የተሞላ ሴት ትኖራለች። ወይም ደግሞ በዚህ ልክ አልሰራም፣ ገንዘብ አላመጣም ብለው ደግሞ እየገላመጡ እያሳፈሩ እያሳቀቁት የሚኖርም ባል አለ። የሚወዳትን ሚስቱን ለመፍታት እስኪዳዳ ድረስ የሚገፉት ዘመዶች ያሉትም ትዳር አጋር ይኖራል። በብዙ ማህበረሰቡ በስራ ቦታ መገለል፣ መጠላት፣ አሁን አሁን ኢትዮጵያውያን በዘር የምንታይበት ዘመን ይመስለኛል። አንዳንድ ቦታ ግልጽ የሆነ ልዩነት፣ ዘረኝነት፣ ማግለል፣ እናንተን ሰው አድርጎ አለማየት፣ ሌላው እንጀራ ሲበላ እናንተ ባትበሉ ግድ እንደሌለው፣ ሌላው ቤት ሲሰራ ቤት የሌላችሁ እንድትመስሉ የሚያደርግ ነገር ውስጥ ገብታችሁ ሊሆን ይችላል። ማህበረሰባዊ መገለል፣ ፖለቲካዊ መገለል ደርሶባችሁ ሊሆን ይችላል። አገልጋዮች ምንደክምለት ህዝብ ሁሉ ያከብረናል ማለት አይደለም። ቃለ ሕይወት ያሰማልን የሚል ህዝብ ሁሉ አክባሪያችን አለ። የመከራ ቀን ሲመጣ ይሰቀል የሚለውን ባንዲራ ይዞ ሊወጣ ይችላል። እውነተኛ ወዳጅ ሰማይ ላይ ያለው ጌታና ጥቂት ሰዎች ናቸው። በቃ አንድ እውነት አለ። ሰው ሁሉም ሰው እኩል አይወደው። 25% በጥናት የተረጋገጠ ነገር ነው የምነግራችሁ። 25% በዙሪያችን ያሉ ሰዎች ፈጽሞ የማይወዱ ናቸው። 25% የስራ ባልደረቦች ይሆናሉ፣ በመንፈሳዊ ቦታ ያሉ ይሆናሉ፣ ዘመዶቻችን መካከል 25% የሚሆኑት ሩቡ ማለት ነው ፈጽሞ የማይወዱ ምንም ብናደርግላቸው ሊወዱን የማይችሉ ሰዎች አሉ።
25% ደግሞ እንኖር አንኖር ስሜት የማይሰጣቸው ግድ የማይሰጣቸው አስበውንም አይተውንም የማያውቁ ምናልባትኛ እንደ ትልቅ ነገር እያየን እንደ ሃማ ምንበሳጭባሽ ሰዎች እንሆናለን። ሃማ መርዶክዮስ አላገኝም አንጠበቃ አላገኝም ብሎ ትልቅ ሰው ፕራይም ሚኒስትር ነው ግን ትልቁ ሰውዬ አንድ እብራዊ ጠባቂ የዘበኛ አላገኝም ብሎ እንቅልፍ ሲያጣ እንደሚያድር አይነት ህመሙስ የሚከቱን ፈጽሞ ትዝም አንላቸው ደግሞ 25% ሰዎች አሉ። 25% ዎቹ ደግሞ ሊወዱንም ላይወዱንም የሚችሉ ናቸው። ሁኔታዎችን የሚመለከቱ ነገር ጥሩ ከሆነልን ይወዱናል። ዘመን ጥሩ ከሆነልን ገንዘባችን ካለ ስልጣናችን ካለ ጊዜ ጥሩ ሆኖ ከተሰጠን ይወዱን። ደግሞ ካልሆነ ደግሞ ሊራሱን የሚችሉ አሉ። ና አንድ እህት መናለችን ሀዘን ተቀምጣ ለቅሶ እናቷ ሞቶ ላስታናት እጄ መናለች በጣም ልቧ ተሰብሮ ነው ያገኘዋት። ከእናቷ ሞት በላይ ልቧን የሰበረው የእናቴ ቤስት ጓደኛ ምትባላለች አለች። በጣም ዋና ሚስጥረኛ ነች፣ አንባካሪ ናት። ቤታችን እናታችን ብትኖር እንደ እናት ምትባል አይነት ነች አለች። እና እናቴ ስትሞት በቃ ከዚህ በኋላ አታየኝም ብላ ቀብሯ ላይ አልመጣችም አለች። እንደ ማንኛውም ሰው ለቅሶ ደራሽ በሶስተኛው ቀን መታ ነው የሄደችው። ያ ልቤን ሰበረው አለች። እንዲህ አይነት ሰዎች እንዳሉ አልገባትም። በቃ ቀን ሲመጣ ነገር ከተለወጠ በደንብ ሙሉ ለሙሉ ከልባቸው ሊያወጧችሁ የሚችሉ ሰዎች አሉ። ነገር ጥሩ ደግሞ ሲሆንላችሁ ወዳጅ አማካሪ የሚሆኑ ደግሞ 25% ሰዎች አሉ። 25ቶቹ ቀሪዎቹ 25%ቶቹ ደግሞ ወዳጆች ናቸው። ከእግዚአብሔር ጋር የእውነተኛ ወዳጆች እስከመጨረሻው ድረስ የሚወዱ ናቸው። እስከመጨረሻው ድረስ የሚወዱ የሚያፈቅሩ የሚያከብሩ ናቸው። እንግዲህ እንደዚህ ካወቃችሁ ሰው ሁሉ ለምንድን ነው ያልወደደኝ ብላችሁ እንቅልፍ ማጣት አይኖርባችሁም። ሊያ የተጠላሁ ነኝ ብላ ታስብ የነበረው ያዕቆብ የበለጠ ራሄልን በማፍቀሩ ነው። ግን እግዚአብሔር ለእሱ አዘጋጀላት ነገር ግን ሌላ ነበር። ቅድም እንዳልኳችሁ በእስራኤል ቤተሰብ ውስጥ ትልቁ ቦታ ያላት ሊያ ነች። በወለደቻቸው ልጆች ምክንያት ሊያ እጅግ የተባረከች ነች። ምክንያቱም ካህናትን ትወልዳለች፣ የተባረኩ ነገስታትን ትወልዳለች። እና ሁሌ ነገ ማሰብ ያስፈልጋል። ዛሬ ብቻ አልተወደድኩም፣ ተጠላው፣ ተረሳው፣ ቦታ አልተሰጠኝም፣ ፍቅር አልተሰጠኝም የምትሉ ከሰው በመቀበል ህይወትን ደስታ ማግኘት እንደሚቻል የምታስቡ እንደ ህፃን እንዳታስቡ፣ አቁቡ። እንደሱ ማሰብ እናንተ በተቻለ መጠን ስጡ። የእግዚአብሔር ቃል ውደዱ ነው የሚለው። ውደዱ፣ የሚቀበል ከሚቀበል ይልቅ የሚሰጥ ብፁ ነው። ስጡ፣ ፍቅርን ስጡ። ስልክ ደውሉ፣ የትነህ የትነሽ በሉ። እናንተ ውደዱ ራሳችሁን በማይጎዳ መንገድ። እንዲህ ሲባል ከማይወደን ለምሳሌ በተለይ በፍቅር ግንኙነት ውስጥ ፍቅረኞች ሆናችሁ ከማይወዳችሁ ሰው ፍቅር ይዟችሁ ዝም ብላችሁ በመደቡ በመፈለግ ተሰቃዩ ማለትም አይደለም። ግን አሁን ለምሳሌ ባለቤት ባል ነው፣ አካል ነው። በቃ አይወደኝም የሚል ስሜት ስለተሰማችሁ ብቻ እሱን መዝጋት አይደለም መፍትሄ። ቀደም እንደሰማችሁት 25% ከሆኑት ፈጽሞ ከማይወዷቸው ሰዎች ሰልፍ አስቀምጦ በቃ እኔ ባል አይወደኝም ተስፋ መቁረጥም አይደለም። ስለሚወድ ነው የሚያገባው። ባልሽ ያገባሽ ሚስት ያገባች ስለምትወድ ስለሚወድሽ ነው። ግን ያን ፍቅር መስራት ማስተካከል ሕያው ማድረግ የሚቻለው በማድረግ ነው፣ በመስጠት ነው። በቃ ሁሌ በመስጠት ነው። በረከቱን ነገን በማሰብ እግዚአብሔር ነገን ይክሰኛል በማለት ብዙ እናቶች በባሎቻቸው አልቅሰው በልጆቻቸው ስቀዋል፣ በልጆቻቸው ነጭ ለብሰዋል፣ ቀን ወጥቶላቸዋል። ብዙ እናቶች፣ ብዙ አባቶች በሚስቶቻቸው አንብተው በልጆቻቸው ከፍ ከፍ ብለው ከብረዋል። ይሄ መሬት ላይ ያለው እውነት ነው። እና እግዚአብሔር ሊያን እንደው አይኖቿን ከፍቶ የሚቀጥለውን ዘመናት ትውልዳት ትውልዶች ብትመለከት ኖሮ ያዕቆብ ጠላኝ ብላ አትጨነቅም ነበር። ነገን ማሰብ ሁሌ ይሻላል።
نجا زيابيري هستغاجيدن نجر سلماناك عند تودر الجوج نجن ياسب اللي باتشن ما برتاتي قبانان كان لا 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 ما من سماو نجر جب بك تلقو يمسكالو علامة سميت هاي نتاجن ما شنفنا هينو زيابيري الجوج بركة يبزالاتشو سنقا يابز يقزن يمن بس كدو سنقا كولاتشو غارا يهون يا أبي أولي بس كبروس شارنا الفكر إني بيتاجن بركة تراديت يملا تبقى عبروني هون يا أول وداتشوت استي كومنت على كاتشوت ومن تسمع تشو زي ما من تناك كاتشو كيس عشان في قرب عليهم نين سلام.